አለይኩም ወራህመቱላሂ ወበረካቱሁ። ውድ እና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላህ በያላችሁበት ሰላማችሁን ያብዛልኝ። በመቀጠል ይዤላችሁ የመጣሁት የተስፋ ዳገቶች ክፍል ሁለት ነው። የተስፋ ዳገቶች ክፍል ሁለት። ሂክማ ለቤተሰቦቿ ሁለተኛ ልጅ ስትሆን አንድ ታላቅ ወንድምና ሁለት ታናናሽ እህቶች አሏት። ከሪም ደግሞ ለቤተሰቦቹ የመጀመሪያም የመጨረሻም የስስት ልጅ ነው። የስስት ልጅነቱ ለአባቱ እንጂ እናቱ ገና ሳይጠግቡት በህፃንነቱ ነው የሞቱት። የእናቱ መሞት እስካሁን አልተነገረውም። በጣም የሚወዱት አባቱ ስለሚሳሱለት እሱ ፊት ሞት የሚለውን ከማውራት ይልቅ የእንጀራ እናቱ እናትህ ነች እያሉ ለመሸወድ ይሞክራሉ። ይሁን እንጂ እናትህ ነች የተባለችው እንጀራ እናት ከሪምን አንድ ቀንም እንደ ልጁ አይታው ስለማታውቅ እሱም አንዴ እናት አልተቀበላትም። ይልቁን እናቴ ማን ነች፣ የት ነች የሚለው ጥያቄ አላቋረጠም። ባላቸውን በሞት የተነጠቁት የሂክማ እናት ህፃን ልጆቻቸውን የማሳደጉ ቀንበር ጫንቃቸው ላይ እንደወደቀ ወራቶችን እያስቆጠረ ግስጋሴውን ቀጥሏል። የቤታቸው የኑሮ ሁኔታ ደግሞ ቁልቁለቱን እየተምዘገዘገ የቤታቸው አስቤዛ እያሟጠጠ ችግር ላይ ለመጣል እሱም ይገሰግሳል። በዚህ ሁኔታ ውስጥ የሚገኙት የሂክማ እናት ልጆቻቸውን ምን አድገው እንደሚያደርጓቸው ሲያስቡ በሀሳብ ጭልጥ ብለው በሀዘን ድባብ የሞቱ ባላቸውን እያሰቡ ምን ነው አብረን አይሻልም ነበር ብቻህን ከወዲያ ወዲህ ስትል ተከፍተህ ነው ትተኸኝ የሄድከው ብቻዬን ክፉ ደግ የማያውቁ ልጆቻችንን ይዤ ቁርምት ብዬልሃለሁ። እስኪ አማክረኝ፣ እንዴት ላርጋቸው? እንዴት ነው የማሳድጋቸው? የኑሮ ቀዳዳችንን ለመሙላት እንዴት ነበር የተስፋ ዳገቶችን የምትወጣቸው? ንገረኝ እስኪ። አንተ እኮ ጠንካራ ነበርክ፣ ታዲያ ጥንካሬህን ሳታውሰኝ ለምን ሄድክ? አንተ ሳታማክረኝ ብኬድም ምንም ሁኜ ቢሆን ምንም ልጆቻችንን ለማሳደግ ቃል እገባለሁ። አዎ በጌታዬ ተስፋ አልቆርጥም። ምንም አይነት ዳገቶች ቢያጋጥሙኝም እየወደኩ እየተነሳሁ አልፋቸዋለሁ። አንተ ብቻ ማረፊያህን አላህ በጀነት አልፈርዱስ ያድገው። እንባቸው ውስጣዊ ንግግራቸውን እያጀበ የፊታቸውን ተራራ እያቋረጠ ይረግፋል። ድንገት የእንባቸው ዘለላ ወደ መሬት ሲረግፍ የተመለከተችው የስድስት ዓመት ለአይን የምታሳሰው የቀይዳማ ቆንጆ ሂክማ አይኖቿ በእንባ እየተሞሉ እማ ምን ሆነሽ ነው? ለምንድን ነው የምታለቅሽው? እኔ እኮ አንቺ ስታለቅሽ አለቅሳለሁ፣ በኋላ ዝም በይ እንዳትይኝ፣ አለቅሳለሁ እያለች በትንሽ መዳፎቿ የእናቷን እንባዎች እየጠረገች አንገታቸው ስር ገብታ ታለቅስ ጀመረ። በልጃቸው ለቅሶ የደነገጡት እናት ናቸው እና የእሳቸውን እንባ ረስተው የልጃቸውን እንባ ለመጥረግ አንጀታቸው እየተንሰፈሰፈ ልጃቸው ሂክማን እያባበሉ አላለቅስም የእኔ ልጅ፣ እኔ እኮ እያለቀስኩ አይደለም፣ ቅድም በርበሬ ስወገጥ አይኔ ውስጥ ገብቶብኝ ነው። ለምን አለቅሳለሁ? እናንተ እያላችሁ የእኔ ቆንጆ በእንባ እየታጠበ ያለውን ፊቷን ግምት እያደረጉ በመሳብ ያባብሏት ጀመር። ሂክማ የእናቷ የውሸት መደለያ አልተዋጠላትም። ከተወሸቀችበት የእናቷ አንገት ስር ወጥታ ፊት ለፊት አይኖቿን እያየች በማይጠገበው ጣፋጭ አንደበቷ እንባ እየተናነቀሽ ይኸው አልቅሰሽ የለ ለምንድን ነው የምትዋሽ? ውሸት እንዳንዋሽ ትመክርና ነበር። አንቺ ታዲያ አንቺ እያለቀሽ አላለቀስኩም ለምን ትያለሽ? እያለች ድጋሜ አይናቸው ላይ የቀሩ የእንባ ነጠብጣቦች እየጠራረገች ሳለ ሂክማ የሚል ድምጽ የተከፈተውን የቤታቸውን በር
አልፎ ወደ ጆሯቸው አስተጋባ። ድምፅ አዲስ አይደለም። ሂክማ ይህን ድምፅ ስትሰማ በፈገግታ እየተፈለቀለቀች በሚጣፍጠው አንደበቷ አቤት እያለች ሄዳ ነበር የምትጠመጠምባቸው። ዛሬ ግን የእናቷ ለቅሶ ፈገግታዋንም ሆነ ፍጥነቷን የሀዘን ድባብ ውጧታል። ከውጭ ያለው ድምፅ ወደ እነሱ እየቀረበ ዳግመኛ ሂክማዬ ሲል እናቷ አቤት በይ የእኔ ልጅ፣ የከሪም አባት እኮ ናቸው የሚጠሩሽ እያሉ በሀዘን የተዋጠው ፊታቸውን በፈገግታ ለመቀየር ይሞክሩት ጀመር። ሂክማ ግን ከእናቷ ላይ እንደተጠመጠመች የማይጠገበው የእናቷን ጠረን በዝምታ ታጣጥማለች። ከውጭ ሲጠሩ የነበሩት የከሪም አባት ወደ ውስጥ እየዘለቁ ዛሬ ሂክማ የለችም እና ነው የት ሂዳ ነው ዝም ያለችው ሲሉ፣ አረ አለች ግባ አረፍ በል ዛሬ ህፃንነቷ አገርሽቶ ነው መሰል እኔ ጋር ተለጥፋለች እያሉ ወደ ላይ የተንጨባረረውን የሚያምር ጸጉሮቿን በእጃቸው እየለሰቁ የበለጠ ወደ ጉያቸው አስገብተው አቀፏት። የከሪም አባት ጥግ ላይ የተነጠፈው አሮጌ ፍራሽ ላይ እየተደላደሉ ማሻ አላህ ህፃንነትማ ደስ ይላል፣ ነይ እስኪ እኔም ልቀፍሽ። ሂክማዬ ከሪም እየጠራሽ ነው፣ እኛ ቤት እንሂድ። ሂክማ እንባ እየተናነቃት እዛው ከእናቷ ጉያ ውስጥ እንደሆነች፣ አልሄድም ምን ነው አልቅሰሻል እንዴ? ለምንድን ነው የምታለቅሽ ሂክማዬ? አዎ አልቅሻለሁ እማዬ፣ ስታለቅስ እኔም አለቀስኩ እያለች እጇን ዘርግታ የእናቷን ጉንጮች ስዳብስ፣ የከሪም አባት ለመረጋጋት እየሞከረ ለምንድን ነው አልቅሰሽ ልጆቹንም የምታስለቅሻቸው? ለቅሶ ለእሱም አይጠቅም ለእናንተም አይጠቅም። ራስሽን እየጎዳሽ ልጆቹን ከማሳዘን ውጭ ምን ጥቅም አለው? ተይ እባክሽ አታልቅሽ፣ ተይ የሚሻለውን በድዋሽ አስታውሽው። ልጆችሽንም አላህ እንዲያሳድግልሽ ዱዓ አርጊ። በአላህ የተመካ ወድቆ አይወድቅም ብለው ወደ መሬት አቀረቀሩ። የሂክማ እናት ራሳቸውን ለመቆጣጠር እየሞከሩ እሱስ እውነትህን ነው፣ ግን ምን ላርግ ብለህ ነው እንደምታየው? የጀመሩትን ሳይጨርሱ እንባቸው እየተሽገዳደመ ይረግፍ ጀመር። የከሪም አባት ውስጣቸው እያዘነ ተይ እባክሽ አሁንም አታልቅሽ፣ ከአላህ ለጥቀን እኛ አለን፣ በቸገረሽ ነገር ከጎንሽ ነን። ለምንድን ነው የምታለቅሸው? የሂክማ እናት አይናቸው ላይ የከተረውን እንባ እየጠረጉ እሱማ አዎ እናንተ ባትኖሩ እስካሁን ምን ሆነው ነበር? ግን እስከ መቼ ምኑን ነው እስከ መቼ የሚያስብልሽ? አላህ እስከ ፈቀደ ድረስ ነዋ። ደግሞ እሱ ሁሉን አዋቂ የሆነው ጌታ የተሻለውን ያውቃል። እስከዛ ግን አንቺ ሶብር አርጊ፣ ራስሽንም አጨናንቀሽ ልጆችሽንም አታሳዝኝ። ልጆች ሲያዝኑ ጥሩ አይደለም። ሁልጊዜ ሀዘን በውስጣቸው ይሰርጽና ደስታ በቀላሉ ለማግኘት ይቸገራሉ። አታይኝም እንዴ እኔን? ከሪም እናቴ የት ሂዳ ነው እያለ ሲጠይቀኝ መቼ ሞታለች ብዬው አውቃለሁ። ለምን ይመስልሻል የማልነግረው? ገና በህፃንነቱ ስለሞት እያሰበ እንዳያዝንብኝ ስለምሳሳለት እኮ ነው። እናም አንቺም ልጆችሽን ልታስቢ ይገባል። የአባታቸውን ሞት እንዳስታውሱ አታድጋቸው እንዳሉ ሂክማ የሚለው የከሪም ድምፅ አይናቸው ወደ በሩ እንዲወረውሩ አደረጋቸው። ከሪም አባቱ ቤት ከሌሉ አሊያም ሂክማ እነሱ ቤት ካልመጣች ቤት የመቀመጥ ፍላጎት የለውም። ሌላው ይቅርና የተሰራለት ምግብ ራሱ ለመብላት ሂክማን ጠርቶ አሊያም ለቤታቸው ይዞ በመሄድ አንድ ጋ ነው የሚበሉት። የልጅነት ፍቅራቸው እጅግ የጠበቀ ነው። ዛሬም የተሰራለትን ፓስታ እና አባቱ ይዘውለት የመጡትን ሁለት ፍርኖ ዳቦዎች
ከተፈላለት ወተት ጋር ይዞ ነበር ወደ ሂክማ ጋር የመጣው። ሂክማ የከሪምን ድምፅ ስትሰማ ከእናቷ ጉያ ውስጥ ቀና ብላ ስትመለከት ከሪም የያዛቸውን ምግቦች አኑሮ የሂክማን እጅ በመያዝ ነይ እንብላ እያለ ከእናቷ ጉያ ውስጥ ፈልግጎ አወጣት። በሁኔታቸው የተገረሙት ወላጆች በግርምት እየተመለከቱ አየሽ አይደል እንዴት እንደሚዋደዱ፣ ሀዘኗ እኮ በአንዴ ወደ ደስታ ነው የተቀየረው፣ እሱም ያለ እሷ አይሆንለትም እያሉ በፍቅር ከተመለከቷቸው በኋላ የሂክማ እናት ወደ አሳሰባቸው ጉዳይ ተመለሱ። ከላይ እንደምታየው ብለው ወደ አቋርጠውት ጉዳይ በመመለስ እንደምታየው ቤታችን ባዶ ነው፣ ይህን እያሰብ ምን ማድረግ እና ምን መስራት እንዳለብኝ በሀሳብ ስብሰለሰል አቴ አሰለፍ ሊጫወቱ መጥተው ነበር። እሳቸውም ቤት ቁጭ ብዬ በሀሳብ መብሰልሰሌን ሲያዩ እንዴ አንድ ሀሳብ አቀረቡልኝ። ጉሊት እንደኛ ወጣ ብለሽ አትክልት ብትነግጂ ያተርፍሻል፣ ይዘሽ የተረፈሽን ለልጆችሽ ጎመኑንም ድንቹንም ጠበስ አድገሽ ታበያቸዋለሽ፣ ደግሞ ትርፍ አለው። ስንቱ ድሃ መሰለሽ በጉሊት ንግድ ቤቱን እና ልጆቹን የሚያስተዳድረው ብለውም ነበር። እኔም ሀሳባቸውን ወደድኩት፣ ግን የሚገዛበት ወረት የለኝም ስላቸው በዱቤ መውሰድ ትችያለሽ፣ እኔም እሱን ስለምሰራ ችግር የለም አሳይሻለሁ አሉኝ። እኔ ግን ፈራሁ። ሽጫው የማላውቀው ነገር የከሰረብኝ እንደው ከየት አንጥቼ እከፍላለሁ በማለት ፈራሁ። የሂክማ እናት ውስጣቸውን ሲያብሰለስለው የነበረው ጉዳያቸውን በፍርሃት ተንፍሰው ወደ መሬት አቀረቀሩ። የከሪም አባት የተወሰኑ ደቂቃዎች በዝምታ እንደማሰብ ካሉ በኋላ አንቺ ከበረታሽ እና ያዋጣኛል ካለሽ ወረቱን እኔ እሰጥሻለሁ ችግር የለውም እያሉ ከኪሳቸው ያገኙትን 2000 ብር አውጥተው ሰጧት። የሂክማ እናት ከላይ ከአንዴ የወረደላቸው እንጂ ከከሪም አባት የተሰጡ አልመሰላቸው። ያ በሀዘን ምትር የነበሩታቸው ፈገግታ እየፈካ ምን እንደምል አላውቅም፣ ብቻ አላህ ከጎንሽ ይቁም በልጅህ ተደስተ የምትጦር ያድግ ደስታን እንጂ ሀዘን እና ችግር አያሳይህ። እኔ ምንም የምለው የለኝም፣ ሌላ የአንተን ውለታ የምከፍልበት አቅምም የለኝም በማለት አንገታቸውን መልሰው ወደ መሬት አቀረቀሩ። የከሪም አባት ይህን ያህል የሚከበድ ምንም እንዳላደረጉ ነው። ወደ መስጊድ መሄድ አለብኝ በይ እና ደህና ደሪ አብሽሪ፣ አላህ ሁሉንም ነገር ያሳካልሽ፣ ተስፋሽን በእሱ ላይ አድጊ፣ በእሱ የተመካ ምንም አይነት የተስፋ ዳጌቶች አይጥሉትም ከተመኘበት ይደርሳል በማለት ተሰናብተው ሲወጡ ከሪም እና የሂክማ እየበሉበት ከነበረው አሮጌ ፍራሽ ላይ እንቅልፍ ያሸልባቸው ነበር። የሂክማ እናት እንቅልፍ ያሸለባቸውን ሂክማን እና ከሪምን አንሶላ ቢጤ ጣል አድርገውባቸው ለልጆቻቸው ለጧት ቁርስ የሚሰሩት ለመገዛዘት ወደ መሪም ሱቅ አመሩ ይላል። ክፍል 2 እዚህ ጋር ጨርሻለሁ። እንሻአላ ቢዝኒላ ክፍል 3 ደግሞ በቀጣው ይዤ እመጣለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።